እኔ እንጂ የመጣሁት ለምን እኔም የነበረኝ ጥያቄ ስለሴት ብዙ ነገር እናወራለን አይደል? ስለዚህ ፐብሊክ ፕሮኩርመንት ላይ ደግሞ ምን ይሰራሉ ሴቶች? ለምን እንደምናመጣቸው ይል ነበርና እዚህ ጋር ለእናንተም ለምን የሚለውን መልስ ለመመለስ ለምንድነው ፑሽ የምናረጋው? እናንተ ለምን አድቮኬት ታረጋላችሁ? ምንድነውስ እንደ ጋቨርንመንት እንደ ሀገር የምናገኘው የሚለውን ነው። ሶ ቁጥሮቹን ስናይ ቁጥር በጣም ጎበዝ ነው ይናገራል ክሊርሊ የቱጋን ያለ ነው የሚለውን። ሶ 64% የአመት በጀታችን በፐብሊክ ፕሮኩርመንት ነው እንደ ሀገር የምንጨርሰው። ይሄ 64% ሲባል የትንሽ 64% አለ የትልቅ 64% አለ። የኢትዮጵያ የአመት በጀቷ የዘንድሮ 561 ቢሊዮን ብር ነው። ሶ 64% ማለት 350 ቢሊዮን ነው ያወራን ያለን። ሶ ይሄ አገሪቷ ላይ ከሚንቀሳቀሰው ኢኮኖሚ በጣም ትልቁ መንግስት ነው ትልቁ ገዢ የምንልበት ምሪዝን ይሄ ነው። ሶ ሴቶቹን እዚህ ገበታ ላይ ማምጣት አለብን ነው ትልቁ አላማ። ሴቶቻችን ግን ምን ያክል ናቸው? ቢዝነሱ ላይ ምን ያክል ሪፕሬዘንትስ ተደርገዋል በሚለውን ኢትዮጵያ ላይ 9.5% ነው 2018 በነበረ ሪሰርች ሴቶቻችን ቢዝነስ ላይ ተሳተፉት። ሶ 10% ገደማ ብለን እንወሰደውና ኦኬ ከዚህ ምን ያክሉ ነው ፐብሊክ ፕሮኩርመንት ላይ ያሉት ብለን ስንጠይቅ ዳታው የለን። እስከዛሬ የነበረው ዳታ ሴቶችን ገንጥሎ የሚያሳይ ስላልነበረ አክቹዋል ዳታ ማግኘት አልቻልንም የተጠና ጥናትም እንትኑ ዶክመንትም። ስለዚህ እቺን ቁጥር እንደ በግምት እንወሰድና 10% ሴቶች ቢዝነስ ላይ ካሉ 350 ቢሊዮን ከሆነ ፕሮኩርመንት ሪሊ ያንቀሳቀሰ ያለ ያመት በጀቱ ሰው ሴቶቻችን 3% ገደማ ቢሆኑ እንደው ብላችሁ በጭንቅላታችሁ እቺን ቁጥር አስቀምጡልኝ በኋላ ማየት እንድንችል። ከዛ ውጪ ደግሞ 14% መቅድ እንዳለችው 14% ግሮስ ዶሜስቲክ ፕሮዳክትን ነው ፐብሊክ ፕሮኩርመንት እያነሳልን ያለው። ሶ ይሄ ብዙ ነገሮችን አፌክት ያደርጋል የፎሬክስ ኢሹአችንን ምናችንን ሁሉ። ሶ ይሄን እንይውትና አፍሪካ ላይ ስንመጣ ግን ደስ በሚል መልኩ አፍሪካ 24% ሪፕሬዘንቴሽን አላቸው ሴቶች ቢዝነስ ላይ። ይሄ ትልቅ ቁጥር የሚባል ነው ምክንያቱም እንታች እንደምታዩት አሜሪካና ዩኬ እንኳን 25% ገደማ ናቸው የሴቶቻቸው ቢዝነስ ላይ ያሉት። ሶ እንደ አፍሪካ ትልቅ ነው። ግሎባሊ ደግሞ መተን አንደኛ የምናየው ጋና ነው። ሶ በጣም ትልቅ ደረጃ ላይ ያለንም ብለን እንትን እንዳንል ጋና 46% ነው። ዘ ሰከንድ ኢዝ ሩሲያ በዚህ መካከለ ያለችው ከዛ ዩጋንዳ ናት 33%። ራሱን የቻለ ሪዝን አለው አፍሪካን ሴቶች ለምንድን ነው ብዙ የተሳተፉት የሚለው። ግን ቁጥሩ ትልቅ ነው ፕሮፖርሽኑ ትልቅ ነው which means ትልቅ ማግኔት አለብን ማለት ነው። ሶ ይሄንን ከያዛችሁልኝ ምን ጥናቶች ተጠኑ ኢንተርናሽናል ትሬድ ሴንተር 2020 የ ፐብሊክ ፕሮኩርመንትን ለሴቶች ማብቃት ብሎ ሲያመጣ ያጠናው ጥናት ላይ ሪሊ አለም ላይ 1% ነው የተሳተፈች ያለችው ሴት ፐብሊክ ፕሮኩርመንት ላይ። አሁን ያ 3% ዊሽ አርገን መጣን አይደል ዳታ ስለሌለን። ግን 20% ሆኖ ሬታችን ሁሉ 1% ነው የተሳተፈ ያለችው ሴት። ከዛ ደግሞ መተን ሪሊ ደግሞ ገበያውን እያገኘን ከአለም ኢኮኖሚ ብር እያገኘች ያለችው ሴት 1% ነው። recently አላቅም ሶሻል ሚዲያ ላይ ታችሁ ከሆነ አፍሪካ 2% ናት ተብሎ በጣም ስንናደድ ነበር። ይሄንን ሁሉ ኮንትሪቢዩት ያረጋች እንዴት 2% ሆናለች ብለን። ሴቶች ደግሞ ይሄን ያክል ሆኖ ቁጥራችን ይሄን ያክል ፐርሰንት ሆኖ ቢዝነስ ላይ ያለ ነው ሪሊ ብሩን ያገኘን ያለ ነው ግን 1% ነው። ሶ አሁን 300 ምናምን ቢሊዮን የሚለውን እያስታወስን እዚህ ጋር ነው አለም ያለው በሙሉ። ከዛ ደግሞ ፐብሊክ ፕሮኩርመንት ግሮስ ዶሜስቲክ ፕሮዳክትን ወይም ደግሞ ሎካል ፕሮዳክትን የሚጠቀመው ባደጉት ሀገራት አለም ላይ 15% ነው። እንግዲህ ኢትዮጵያ 14 ነን ብለናል። በታዳጊ ሀገሮች ደግሞ 40% ነው። ምክንያቱም ታዳጊ ሀገሮች በራሳቸው ፕሮዳክት ሞር ዲፔንድ ማድረግ ስላለባቸውና ስለሆነ ስለዚህ እኛ ከ40% ጋር ነው 14ን ኮምፔር ማድረግ ያለብን። ስለዚህ ለምን ወደዛ ነው ፋቀቃለን ለምን እንሻሻላለን እንደ ሀገር ብለን ስናየው አሁን የምናወራው ኤስኤምኢ ላይ ያሉ ሴቶች ስለሆነ ኤስኤምኢ ማብቃትን ነው ኤስኤምኢ ላይ ያሉ ሴቶችን ማብቃት ወይም ትልቁን ገበታ ያገሪቷን ትልቁን የኢኮኖሚ የማርኬት ገበያ እንዲሻሙ ማድረግ ኤስኤምኢን ማብቃትም ነው። ኤስኤምኢ ደግሞ ምን ይሰራል? አገሪቷ ላይ ካለ ከአግሪካልቸር ውጪ ራሳችን ከምንሰራው አግሪካልቸር ውጪ 80% ጆብ ክሪኤሽን የሚሰራ ወይም ስራ የሚፈጥረው ኤስኤምኢ ነው።
ስለዚህ ይሄን ስናበቃ ኤስኤምኢንም አበቃን ማለት ነው። ኢን አዲሽን ቱ ዛት ከሚያከፋፍሉት ራሳቸው ትንሽ ነገር ከሚሰሩት ባሻገር ብዙዎቹ ሴቶች አምራች የሚሆን ሎካል ፕሮዳክትን ለመያዝ ለዚያም በነበሩን ዲስከሽኖች ከኤስኤምኢ ሴቶች ጋር የሚያመርተውን እቃ አቅርበን ምን እንቸገራለን ከቻይና የመጣው እቃ ቢት ያረጋናል ነበር ኮምፕሌናቸው። ሶ ይሄን ማለት ሴቶችን ማብቃት ማለት ሎካል ፕሮዳክቶችን ማብቃት የዶላር ሾርቴጅ ምንለውን ብዙ ፋክተሮች የሚነካ ነውና ጂዲፒያችንንም ያስተካክልናል ቀደም ያየናትን 14% ነው። ከዛ ውጪ የመጨረሻውና ደግሞ ትልቁ ፖይንት ሴቶች በግሮዝ አድጉም የሚልበትም አንዱ ቢዝነስ የሴት ቢዝነሶች 90% ኢንቨስት የሚያደርጉት ቤተሰብና ኮሚኒቲያቸው ላይ ነው። ይሄ ኢንክሉሲቭ ኢኮኖሚ ይፈጥራል እንደ ሀገር። እዛ መልሰው ስለሚያወጡት ስታንዳርድ ኦፍ ሊቪንግ ብዙ ሰው ይነካል። ሴት ልጅ አደገች ማለት እዛ መልሳ የምትወጣው 90% የምትወጣው ስለዚህ ማጆሪቲውን ላይፍ ስታንዳርድ ሬዝ ያደርጋል። ኢምፕሎይመንት ኦፖርቹኒቲ ይፈጥራል። ፖቨሪቲ ሞመንትን ይላል። ኢንቨስትመንቱ ራሷ ላይ ብቻ ስላልሆነ ሶ ይሄንን ሁሉ ለምንነካውና ኢንክሉሲቭ ኢኮኖሚ ለሀገራችን የሰው ኑሮ የማስተካከል እኩል የሆነ እንትን ለማምጣት ይሄን ይረዳ። ሴትን ማስተማር፣ ሴትን ማሰራት፣ ሴትን ማብቃት በሙሉ ምን ብለናል? ሴት ቤተሰብን ሴትን መያዝ ቤተሰብን መያዝ ነው፣ ቤተሰብን ኮሚኒቲ አገርን መያዝ ነው ይላል። በብዙ መስኩ እንለዋለን። ሶ ኤግዛክትሊ ይሄን የሚሰራውና ያገሪቱን ትልቅ ገበታ ነው ምን እንዲቋደሱ እፈር ያደረግን ያለነው ይሄ ነው ምክንያታችን። እናመሰግናለን።